ክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ እንደ ከይ ሰንዶቃ አጣው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬም ካለሰ ዘረስ እስከ ለዘላለም ያው ነው። አሙ ባረባራት ሰማ። ስለዚህ እግዚአብሔር ባንድም በሌላም እናገራለን። ዋቃዮ ከራተ ኮንስ ከራብራኒስ ኒዱባ ተቀበ ሰው አስተውልም ይላል። ለምን ይገሩ ነው ባትወደ ስለዚህ እኛ ደግሞ ከእንደዚህ እንደ አንዱ እንዳንሆን ካናፊስ ነው ይዛ ከሲከ ይሰጠ ኮካንታኒ ማስተዋል በማስተዋል የእግዚአብሔርን ቃል መስማት ያስፈልጋል። ወበቹን አንድ ቢዋቀ ይደጋውን በርባችሳ ሁልጊዜ ትኩረት ያስፈልጋል። እያንዳንዱ ነገር ትኩረት ነው የሚፈልገው። የሮንድማ ኢላቻ ቲከኑን ጋሪዳ ለእግዚአብሔር ቃል ልዩ ትኩረት መስጠት ያስፈልጋል። ቢዋቀ ይወቲ ኢላቻ አደተ ቲከኑን ህይወታችን መሰረት ስለሆነ ቡራ ጅሬኛ ከኛ ሰባተ እጨቻለ ለመንፈሳዊ ህይወታችን ስንቅ ስለሆነ ጅሬኛ አፎራ ከኛ ራፊቲ ገላዳ ወንተ ተይ። ስለዚህ ካናቪስ ጸልየን ወደ ቃሉ እንሄዳለን። ካራኔት ይዩ ገረድ ቢዋቀ ይወዲ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ያዋቀ ያው አባ ከኛ ገለን ሲፈታ በዚህ ሰዓትና ጊዜ እግዚአብሔር ተናገረን። ይሮካ ከይ ሰጥ ጎፍታን ትሩባክ ለተናገሩም ለ ሰሙም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቀ። ካንዱበት ኦፊስ ካን አገው ካንጋጋ ባያንኪ ካንጋጥ ይፈሚያታ የሚያስተምረን መልካሙ መንፈስ ይሰጠን። ካን ወርሲሱ አፎሪከ ንጋሪን ነው ፈቀነም በእውነት እግዚአብሔር አንተ ብቻ ተናገረን። ኡጋርማን የዋቀየት ድዋን ድበጥ ቃልን የምተረትር የእግዚአብሔር መንፈስ ይገለጥ። ድብከ ካኒኩ አፎሪ ዋቀዮ ገዲያዲፋ ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ድብከ ካንጋንዱ እንትከን ይብፈማናታ ተባረኮ ይቀሩ ኤብፋማኒ አፋን ተባረኮ ለበረከት ይሁኑ ኤብፋኒ ኤባፋታን ይንን የምሰማ ማንኛውም ሰው የተባረከ ይሁን። ካናካን አገው ዱቢ ካናካን አገው ሁንዱምቱ ናሚካሚንዴ ካና ኤብፋማኒ አታ ይንን ቃል የምሰማ ሁሉ የትኛው ማን ቀንበር ከሱ ወይም ከሷ ላይ ተሰበረ ይሁን። ዱቢ ካናካን አጋኑ ዱምቱ ኦቦሌቲ ተኦቦሌሳ ዋንጆን ካሚንዴ ካን ራጫ ቢያታ እንቆቅልሽ ይፈታ ይቦን ሳኒ ካኒ ካሚያታ ለጥያቄ ሁሉ መልሱንለት ጋፊ ሳኒ ዴቪት የትኛው ማለት የተሰወረ የበሽታ ጉልበት የተሰበረ ይሁን። ኡኩቢ ከምታን ኡካተለ ከንጫብ ያታው የታመሙ ሰዎች ሁሉ ይፈወሱ። ነሞኒ ደኮ ሰታው እንዲ ከምባያናታ የታሰሩ ሰዎች ይፈቱ። ነሞኒ ጠባኑ እንዲ ከሪ ከማናታ እንቆቅልሽ አለባቸው እንቆቅልሻቸው ይፈታ። ነሞኒ ቦቀባኒ ቦሳኒ ከኒ ከኒ በጨለማ ያሉ ወደ ብርሃን እንዲመጡ እንጸልያለን። ዱካና ከሰ ከንጅራታን ገረ ይፋታ ከርፋኒ ትኔ ካራን ቋጠሯቸው ሁሉ ይፈታ። ኢራንሳኒ ከኒ ከሚያታው የትኛው ማለት የሰዎችን ቅፋት እነሳ ጉፉን ከምከን አለወታ ከሚልየ ከን ከያታው ስለ ሁሉም ነገር ተመስገን። ዋንም ጥማቲ ኡልፋድ አንተ ብቻ ተቆጣጠረን። አትዱዋን ጎፍታን ሩምፋድ በውስጥ በክብሪ ዙራችን ደግሞ የሳት ቅጥሩንልን ከሳን ሩፍነ ከቲን አላነ ብደከቲ ይህንን የምሰሙ ሰዎች ልባቸውና አእምሯቸውን ተቆጣጠር። ከንከር ደጋው ዲሳኒ ሰሙን ሳኒ ፍለጴን ሳኒ ከን ኡንፋታም ያታው ይህንን ስለምታደርግ ተመስገን። ካኑን ደዋን ጎቱፍ ጎፍታ ስለምታስተምረን ተመስገን። ዩኒቨርሲቲ ተውልፋድ ስለምትናገረን ተመስገን። ዋንዱበት ተውልፋድ ስለምትፈውሰን ተመስገን። ዋንተን በፋይፍ ቱፊስ ገለተው በጌታ በኢየሱስ ስም ማቃጎ ፍታከኛ ኢየሱስን አሜን። የአምላካችን እግዚአብሔር ስም ብሩክዩን ማቃን ዋቀከኛ ካን ይብፋም ያታው ዛሬ የምናየው መጽሐፍ ቅዱስ ክፍል አረከን ይላሉ ኩታን መጻፋ የማርቆስ ወንጌል ወንጌለ ማርቆስ ምዕራፍ 6 ወቆናጃ ከ45 እስከ 52 ያለውን ነው። ለኮብሳ አብርተሜ ሸኒቲ አመሸንተቢ ለማተሰጀብ እንላለ ማርክ ቻፕተር 6 ቨርስ 45 ቱ 52 ማርክ ቻፕተር 6 ቨርስ 45 ቱ 52 በጌታ በኢየሱስ መጀመሪያ በአማርኛ አነባለሁ በመቀጠል ደግሞ በኦሮምኛ አነባለሁ። ወዲያውም ህዝቡን ሲያሰናብስ አለ ደቀ መዛሙርቱ በታንኳ ገብቶ ወደ ማዶ ወደ ቤተሳይዳ እንዲቀድሙት ገድ አላቸው። ካሰናበታቸውም በኋላ ለጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ ሊያልፋቸውም ይወድ ነበር።
እነርሱ ግን በባይር ላይ ሲሄድ ባዩት ጊዜ መታት መሰላቸው እና ጮው ሁሉም አይቶታልና ታወኩም ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው ወደ እነርሱም ወደ ታንኳይቱ ገባ ነፋሱም ተወ በራሳቸውም ያነ መጠን እጅግ ተገረሙ ስለ እንጀራውም አላስተዋሉምና ነገር ግን ልባቸው ደንዝዞ ነበር ይላል አሁን ፋንሲ ወንጌለ ማርቆስ ቦቆና ጃ ለኮፍሳፍተምሸኒ አንጋ አፍተሚ አመሸንተሚ ለማት አቹ ማንስ ኢየሱስ አመ ኦፊሳቱታ ሰነገድ ኢሱቲ ብድሩ ያበተኒ የሰዱረ ገማ ቤተ ሳይዳ ተቀጨን በርቶተሳ ግድሲሴ ቱተ ሰነተር ገነማ አመሞ ከረቹዳፍ ገረጋራቲ ኦልበ የሙ ገልገላይ ብሩቲን ጪሳ ብሻነቻ ወለካጅርቲ ኢየሱስ ገሩ ቆፋሳ በከቱሬ በርቶንሳ ብድሩ ዳንቱ አዴመኒ ቅለን ሰገረሳይት ቅለን ሰውራ ካንከኤ ረከቻ ከቱራ ነርጌ ገራየን ዳቆሳ ለመፋቲ ብሻንጉባ አዴማ ገረሳኒ ዱፌ ሳምቡኬ ደርቡሲ እንበርባዴ ብሻንጉባቱ አዴሙ የሙ አርገኒሲ ኤከራረሴኒ እየኒ ሁንዱም ትሳኒ እሳ አርገኒ ሶዳተኒ እንገሯቹ ማን ሳንት ዱበቴ ጀባዳ አኖ እኖ አና እንሶዳቲና ጀድ እሳኔ ወጅንስ ብድርቻ ያበቴ ቅሌንስቻንንስ አበናን ዋኑማ ሌንስችስ አበናን ዋኑማ ጀደን ወላለን ሰሙሳኒ አመዩ ዱዴ ዋን ትሬፍ እሰ ድንቂ እኒ ቡዴን ሳና ወጀተዩ ውበቹ እንደንደኘ ጀደ የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህንን ቃል በተለያዩ መንገድ ሰምተናል። የእግዚአብሔር ቃል ማለቂያ የለውም። ሁልጊዜ እንሰማለን። ሁልጊዜ ይሰበካል። ያው እንደሌላለማ ጌታ ኢየሱስ ክርስቶስ ከመጣ ድረስ ጎፍታ ኢየሱስ ሰመረው ፍቴ ይህ የመንግስት ቃል እውነት ይሰበካል። ኩኒ ሞቱማን ዋቃ ኩኒ የሮ ሩግማኒን ይላለባ ትናንት ባለም ነው ጎዳና ዛሬም እናልፋለን። ካለ የሰከራ ደበረራ አረስኒ ደበር ትናንት ያጋጠመን ችግር ሌላ ጊዜ ደግሞ ተመልሶ በሌላ አቅጣጫ ይመጣል። ካራን ካለ የሰደበር ፈኔ አጋራ መከራጅ ይጅረተ ካራብራ ሁሉ ጊዜ ሳልፋለ ጀራውን ደማሎ ለኒጅራ ሁሉ ጊዜ መንፈሳዊ ደረጃ አለ። የራውን ደማ ሰደርካን አፉራራ ጅራ ስለዚህ ሁሉ ጊዜ ምን አለ ካናፍራውን ደማ ማጥ ጅራ ነው ትግል አለ ወላን ሰው ጅራ ተግዳሮት አለ ሎል ጅራ ትብል ያሞነይ ኢየሱስ ጌታ ነው ካነስ ሰነሰተው ኢየሱስ ጎፍታ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ጎፍታን ከኝ ኢየሱስ ቁጥር 45 ላይ ስናይ ለቆፍሳ አፍታብቻ ይራት የሞላል ጌታ ኢየሱስ ክርስቶስ ደቀ መዛሙርትን አንድ ነገር አዘዘ። ጎፍታን ከኝ ኢየሱስ እርገሞተ ሳዋን ተቋጀጀ ምን አለ ማልጀረ ህዝቡን ካሰናበተ በኋላ ለሞተ ርከግግስ ይቦል ድንቅና ተአምራትን ያዩ ሰዎችን ለሞተ ድንቅ ከተራ አርገን በጣም ይገርማች 12 መሶብ የሞላ ነሱ ይላል ኩንዶ ቁራ ለማካን 5000 ሰዎች የተመገቡበት ጊዜ ነበር። ለሞተ ኩምሻን ይሮሳኛ ተኒ እነን ድንቅና ተአምራት ከሰራ በኋላ እርጋ ድንቅ ከመጀቴን ቦዴ አንድ ትእዛዝ ለዳቀ መዛሙርት ሰጠና ያለን አጀጀቶ ኮይሮኒ እርገሞት አፍከን ወርገን መድኃኒታችንና ጌታችን ኢየሱስ ክርስቶስ ምን አላቸው? ፈይሳን ከኛ ጎፍታ ኢየሱስ ማልጀኑ በታንኳ ወደ ማዶ ወደ ቤተ ሳይዳ እንደቀድሞት ግድ አላቸው። ብድሩን ገረ ቤተ ሳይዳቲ አከሳን ጫኒ ኢሳን ድርቅሲ ሲሰየ አንዳንድ ጊዜ ድንቅና ተአምራት ሲደረጉ የሮተቆቶቆ ድንቅን ገረግራይሮ ወጭተው አንዳንድ ጊዜ ሳናስተውል ዛን ከርማለን ረተቆቶቆቶውን በዲናችን ማጥሩራ ብዙ ቀጣይ ነገሮች አሉ።
ገሮ ከምብራን ለትፉቬን ጅራታ ዛሬ እግዚአብሔር በህይወታችን ድንቅና ታምራት ብሰራ አረዮ አቀዮ ድንቂ ከሰገኘ ከሰተወጀቴ እሱም ብቻ ያመሰግን ይሰድዋ ገለቴ ፈጫ በዛን ከርም አጭበጥንቶ ቀጥሎ ማለፍ ነው ገረደ ገረብራት ደርቡ ክርስትና ሁሉ ግዜ እልፍ ማለት ነው ክርስትና ማን ይሮሁንድማ ደርባኒ ደም በረስታም ቢሆንም በሐዘንም ከመጨተውለ ገደልልና ታ ካለንበት ሁሉ ግዜ ምን አለ እልፍ ማለት ያስፈልጋል አዶጅሩራቲ ደሙ ቀም ገን ዝምብላን አንደም ገሩጫን ልፍሰን ደም ጌታ ኢየሱስ ክርስቶስ ያምላካችን ተዛዝ መስማት ያስፈልጋል አጀጃ ዋቃከኛ ረጋውቃ ሰሚ ጆሮ እግዚአብሔር እንድሰጠን መጸለይ ያስፈልጋል ወረጋው አከዋቀኝ ከነፍ ከራችሁን በጎቼ ድምጽን ሰማሉ ብሏል ኦሎኒኮ ሰገሌ ኮን አጋውጀ መቼም ቢሆን የእግዚአብሔር በጎች የእግዚአብሔርን ድምጽ ሰማሉ ጆሮ ከመልሌ ሆላን ዋቀዮዳ ድብ ዋቀዮን ይደገው ካንድ ስፍራ ወደ ሌላ ስፍራ ስንንቀሳቀስ ገም ተቆራገረገ መተኮት የሞ አዴም ድምጽ ያስፈልጋል ሰገሌን ይበርባችስ ዝምብለን አንወጣም ጠልስነን ባኑ ዝምብለን አንገባም ጠልስነን ስንገል ዳዊት ምን ያደርግ ነበር ለሰልፍ ሲል ዳዊት የሮ ለላፍ ደም ማልቆታ ትረይኑ እግዚአብሔርን መጀመሪያ ይጠይቅ ነበር ዋቀዮን ድረኒ ጋፋታ ትረይ እግዚአብሔርን ይጠይቅ ማለት ዋቀዮን ጋፋቸው የእግዚአብሔርን ፍቃድ ይጠይቅ ነበር ማለት ነው የማ ዋቀዮ ጋፋታ አጭቶ እግዚአብሔር ድካለ ይሄዳል ዋቀዮ ደም ይወጀደን ይደል እግዚአብሔር ቁጭ ባል ካለ ቁጭላል ዋቀዮ ታይጀና ንታ ህዝበ እስራኤልም ሰብነ እስራኤል ስለ ከካናናን ከግብጽ ባርነት ከወጡ በኋላ ይያገርቡማ ከዛ በየምስሪጀ ወደ ካናን ጉዞ ገራ ካናን እትየሞደመን በዛን ግዜ የሮዛናት ቀን በደመና አምድ ኩያ ዱመ ሰብዳ ዱመ ለርድ ደሞ በእሳት አምድ ይመራቸው ነበር ኩያ ኡቱባ ዱመ ሳራ አልከኒሞ ኡቱባ ደብ ዳራን ገገሰቶ ደመኖ አንዳንድ ግዜ ስቆም የሮ ዱመ ሲአባት ይቆሙ ነበር ኒዳ አባቱራን ደመናው ሲጓዝ ደሞ ይጓዙ ነበር የሮዱ መስሪው ማን ይደምቱራን እግዚአብሔር ይመራቸው ነበር ዋቀዩ ሳንገገሰተ በክብር ደመና ይመራቸው ነበር ዱመሳውል ፍናን ሳንገገ በእሳት አምድ ይመራቸው ነበር ኡቱባ ቢዳን ሳንገገሰተ እሱ ቆም ካለ ይቆማሉ እንኒ ይወድ አባቴ ኒዳ አባቱ እሱ ሲሄድ ይሄዳሉ እንኒ ይሁዴም ኒዴም ዛሬ እንደዛ ማለት ነው አራት ለከስማጭ የእግዚአብሔር ፍቃድ መጠየቅ ያስፈልጋል አየማ ዋቀዩ ባጋፈችን በርባችሳ የእግዚአብሔርን ፍቃድ መጠየቅ ያስፈልጋል አየማዋቀዩ ጋፈቹ ማለት ስለዚህ ወደ ቤተ ሳይዳ መቅደም የእግዚአብሔር ፍቃድ ነው ማለት ነው ካናፊስ ገርቤተ ሳይዳ ትዴሙን ያለው እግዚአብሔር ምን ይፈልጋል መሰላችሁ ይሮንድ ማቀይ ማለት ነው በህይወታችን ይረኛ ከንገት ወደ ፍቃዱ እንድንቸኩል ይፈልጋል ድራህየ መሳት ይተከሪፈን ወርባለ ዛሬ እግዚአብሔር አንተና እኔና አንተን አረለ በለሰቆ አናቲፍሲ አንቺንና እኔን ቡለቲኮ ሲልየን ለ እግዚአብሔር ምን ይፈልጋል ወቀማል ወርባዳ ወደ ፍቃዱ እንድንቸኩል ይፈልጋል ገራ ሀየ መሳት ይተከሪፈን ወርባዳ ወደ ሐሳቡ እንድንቸኩል ይፈልጋል እግዚአብሔር ገራ ሀየ መሳት ይተከሪፈን ወርባዳ ቁጭ ብድግሳንን ወደ ሐሳቡ እንድንሄድ ገጣውል ከውቱን ታይን ገራ ያደ ሳት ተደም ወደ ፍቃዱ እንድንመጣ እግዚአብሔር ይፈልጋል ገራ ያደ ሳከፍ ነው አቀ ወርባዳ በሰማይ ላይ ተወደደ ቅዱሳን የሱ ሐሳብ በህይወታችን እንድፈጸም ይፈልጋል እግዚአብሔር ሰሚ ረትከን ጃለተም ያደ ሳከለን ረትከይ ሰትራውተን ወርባዳ ክብር ለእግዚአብሔር ይሁን ዋቀዮት ይብልፍና ኢየሱስ ጌታ ነው ኢየሱስ ጎፍታ ወደ ቤተ ሳይዳ እንድቀድቡት ግዳላቸው ማስት ማለት ነው ገረቤተ ሳይዲት ብረክቤተ ሳይዳ ተከደመን ይድ ግዲሳን ጀጤ የግድ መሄድ አለባቸው ማለት ነው አድርቂዳ ዴሞኒት እንጀሬ ጉዞ ወደፊት ወደ ቤተ ሳይዳ አደምስ ገረፍ ኩልድራቲ ገራ ቤተ ሳይዳት ግን ቤተ ሳይዳ ለመሄድ አቶ ማሌ ገራ ቤተ ሳይዳ ዴሙዳ መንገዱ አስፋልት አይደለም አንናበረም ኦ ካርቺ ለወልቀጣን ጥሩ ወደ ቤተ ሳይዳ ለመሄድ የግድ ባህር መሻገር ነበረባቸው ገረ ቤተ ሳይዳ ታዲሙዳፊ በርባ ወብሻንጨውን ዛምበርባች አንዳንድ ጊዜ ወደ እግዚአብሔር ፍቃድ ስንገባ የሮተቆ ገራ የማዋቀዮ ቲሮ ነገሮቹ አልጋ በአልጋ አይደሉም ወንቶኒ ሁንዲ ከመጀተምት ሁኔታዎቹ አይመቹም ያሎኒ ከመጀነ በጣም ደሞ የሚገርማችሁ ወንባይስኒ ቡሞ በጣም ይገርማችሁ ማለት ነው አያዋስ ንብ ሰዓቱ ደሞ መሽቷል የሮንሳስ ዲር ሰዓቱ አመቺ አልነበረም ሰዓቲን ሳምጀታሚት ቦታው አመቺ አልነበረም ዶንሳስ ምጀታሚት የግድ ምን ያስፈልጋል ድርቂ ማለት ሳምበርባችሳ ታንኳ ያስፈልጋቸዋል ቢዲሩ ሳምበርባችሳ ደሞ ቀን አይደለም
ከስማዩ መጉያምቲ ምሽት ነው አልካን አስፈሪ ነው ሶዳትሳ ያሙነይ ካናታው ተናታው የእግዚአብሔር ፍቃድ ስለሆነ ያደዋ ቀይ ዋንታይ ወደ ቤተሳይዳ መሄድ ገረ ቤተሳይዳ ደም የእግዚአብሔር ፍቃድ ነበር አጀማዋ ቀይ ወጥሮ ትብለ እግዚአብሔር ነው ዋቀየ ወልፈናው ሁሉ ግዜ ወደ እግዚአብሔር ፍቃድ እንሄድ የረውን ደገራ ያማዋ ሌላ አማራጭ አንፈልግ ፍለን ነው ገረዳን በርባን የኛ መንገድ እግዚአብሔር መንገድ መሆን ያስፈልጋል ካራንከኛ ከራዋቀ ይታወቃል እግዚአብሔር ባሳየን መንገድ መሄድ ያስፈልጋል ከራዋቀ ነው አገር ሲሰር መንገዱ ግን አስቸጋሪ ሊሆን ይችላል ካራንገሩም ይጨቱ ሊሰረንዳ ቻሌንጅ ተግዳሮት ሊኖር ይችላል ወላን ሶቀባቹ ለንዳ እግዚአብሔር ግን ካዘዘን በዛ መሄድ አለብን ዋቀየ ገሩ ነው አጀኛች ወራዴ ሙቀ ምክንያቱም እግዚአብሔር አዋቂ ነው ሰባምን ሰዋቀው ቤካ እግዚአብሔር የኛ ነገር አዋቂ ነው ዋቀየ ዋይከኛ ቤካ የኛ መጀመሪያ እና መጨረሻ ያለው በእግዚአብሔር እጅ ነው ዋንቶን ዲከኛ ጀልቀ ቢሰሩ ሚሳዋቀው ከጅራ ከበለ እግዚአብሔር ይሁን ዋቀየ ትብልፈናተው እሱ ደሞ ካሰናበታቸው በኋላ እንኝ ሞልከሳን ገቄሴ ቦዴ ለጸልይ ወደ ተራራ ወጣላል ካራቹ ዳዊት ጌታ ጋራበ በጣም ይገርማችሁ ዋነስ ንይ መዳነታችንና ጌታችን ኢየሱስ ክርስቶስ ፋይሳን ከኛ ጎፍታን ከኛ ኢየሱስ ምን ያደርግ ነበር ማልጎራቱሬ ለጸልይ ወደ ተራራ ወጣላል ካራቹ ራፍቴ ተበረት ባይጀ የምጸልይ ማንነት ነበረው ድሬኛ ካራና አቃባተሬ መጸለይ ያስፈልጋል ካራናን በባትሳ የግል ጸሎት ያስፈልጋል ካራናን እንፋ ከአምላክ ጋር መነጋገር ያስፈልጋል ዋቀየው ጅናሰው በባትሳ ሁሉ ግዜ ከጸሎት ህይወት መለየት የለብንም የሮንዱ ማጅረኛ ካራና ራደበውን ቀም እግዚአብሔር ረዳን ዋቀየውን አገርጋር ከዛ በኋላ ሳምቦዴ በመሸም ግዜ ታንኳይቱ በባይር መካከል ሳለች ergay e bodde budirun to bishanke sajru ersu bicha bemidir lay neber enne do wala ferrato man geta yesus christos kostanke yesus nefas ko defitacho neberena kelen san bran ka ewan tbe zimbulo ko mishit biwon ko qalla tro neber qall maletu malkante rakon ko budure zimbulo mishit biwon qallal an neber qall maletu malkante qallal neber sal patre በምሽት ላይ ምን አለ ንፋስ አለ አልቀን መታየት ይሙ ቀለይ ሰከበተ ዛሬ ጉል ለመጣ ነው አጋ ጉዲ መጥፎ ፍጭላ ምሽት ነው አልቀን ይላ ታንኳ ነው ብድሩዳ በጣም ይገርማችሁ ዋይ ዋስኒ ንፋስ አለ ቀለይ ሰጡ ጅራ ንፋስ ኮዲ ፈታቸው ነበር እየቀዘፉ ሲጨነቁ አይቶ ቀለይ ሲፉል ድረሳኔ ዋንጅሮፊ ጨንቀማኔ ትዩቱ ዛን ንፋሱ ምን ታንኳቸው እንዳይሻገሩ ያደረገ ነበር ብድሩን ሳኒያ ከን ደምኒ ኮ በቀላሉ አትሻገሩ ማለት ሰልፓትን ጨተን ይሄድ እነ በቀላሉ አትሻገሩ ምን ንፋስ ተግዳሮትን አሳየ ቀለን ስለወላን ሶሳን ተገራደራቸው ይሳሉ ለጨቸው ደሞ ምገርማቹ ባየዋስኒ ቡሞ የሌሊቱ አራተኛ ክፍል ነው ይላል አልከንከስ ሰዓት አልከወላ የምሽት ራሱ ምሽት አለኮ አልከኒው አልካናዳጅ የሌሊቱ አራተኛ ክፍል ማለት በጣም ምሽት የሆነበት ጊዜ ማለት ነው። ሐልከን ከሳ ከንጀቹን ባዬ ከን ምሽቱ የበረታበት ሰዓት ነበር። ሐልከን ባዬ ጀባቱ ለጀቹ ከዛ በኋላ ሳምቦዴ ጌታ ኢየሱስ ክርስቶስ ደሞ ወፍታን ከኛ ኢየሱስ አንድ ክስተት ሆነ። ዋን ተቆቱ ኡማሜ በባህር ላይ ሲሄድ ነበር። ቡሻንጉባ ዴ መጥሩ በባህር ላይ ቡሻንጉባ ይሄ ድንቅና ተአምር ነው። ኩኔ ድንቅ በባህር ላይ እየተራመደ ነበር ብሻንጉባ ተካንፈተቱ በባህር ላይ መራመድ የምችለው ብሻንጉባ ደሞ ካንደን ሰው ሰው እግሪ ያለው ሰው ሳይሆን ናማሚ ለቀብቶን ታይኒ ታንኳ ብቻ ነው ብድሩዱዋ ሰው በባህር ላይ መሄድ የምችለው ነምን ብሻን ረካን ደሞ ደንዳው በታንኳ ውስጥ ገብቶ ብቻ ነበር ዮ ብድሩ ከስጅራቴ ከዛ በኋላ ሳምቦዴ እየቀዘፉ ለሲጨነቁ አይቶ ይላል እንቀማኒ ይቱሳን ገደኒ አርከ ሊያልፋቾ ይወድ ነበርላል ቡከደርቡም በርባዳት ረጀለ አይገርማቹ ስለነቦ አንዳንድ ግዜ እግዚአብሔር ይረታ ቆጣቆዋቀ ወደዛ ሄዱ ብሎን ገረሰና ዴማጀደ ሊያልፋቾ ይወድ ነበርላል ደርቡ እንጃላታ ትረጀለ ለምን እንደው እንደዛ ያለው ጌታ ኢየሱስ ክርስቶስ ማሊ ፈከስትራላ ጎፍታ ኢየሱስ ሊያደርግ ያለውን ያውቅ ነበርና ዋነገቹ ጀሩቤ ከተ ዮሐንስ ላይ ይናገር ነበር የወንጌላ ዮሐንስ ራትልን ዶባታው አንተ ሁሉ ግዜ ጌታ ኢየሱስ ክርስቶስ የሆነ ነገር ሲያዘን ጎፍታን ከኝ ሲሮ አንተ ቆን ማለት እኛ ነው ማናቆን እንጂ ንትብዴ ቆማለ እርሱ ሊያደርግ ያለውን ያቃል እንዴ ዋንጎቹ ብጀሩኒ ቤ አንዳንድ ግዜ ከባድ ነገር ይያለ ይሮ ከተቆ ዋንንት ተሻገር በሚልበት ግዜ እግዚአብሔር እይ የሙስ እንጀሮ አቀይ እግዚአብሔር የሚያደርገው ነገር ያቃል ዋቀየው አንተ ጎዱ ቤካ
ጥሩ ነገር በፊት ለፊት ይያለ ዋንት ጋር ፍልድረከቱ ጅሮ ተሻገረ ስለ እግዚአብሔር አዋቂ ነው አጥዮ ሲንጀራ ዋቀው በካ ቦጀብና ባሮንፋስ ውስጥ እግዚአብሔር መንገድ አለው ይላል ዋቀዮ ቀለንሳፊ ቡቤከ ሰለከራኒ ቀበጀ መንገድ ሁሉ ልዘጋጋ ይችላል ከራውኒ ሁንድን ጭጭፋ ሙደንደው የእግዚአብሔር መንገዶች ግን ዝግ አይደሉም ከራን ዋቀዮ ገሩ ጭፋምቲ ትራፊክ ሁሉ ልዘጋ ይችላል ትራፊክን ጭፋ ሙደንደው እግዚአብሔር ግን በዛ ላይ ተራምዶ ይመጣል ዋቀዮ ገሩ ሳጉባዴ ማርፍ በማይመች ነገር ላይ ተራምዶ ይመጣል ዋን ምጀነረዴ ማርፍ ወራታ እንኳን ይመጣል ገረበድሮርፍ ወደ ነገር ይመጣል ገረጅረኛ ከይል ወደ አስጨነቀ ነገር ይመጣል ገረዋና ስረክሴርፍ ዝም ብሎ አይተውም ያልሰስ እንይሱ እግዚአብሔር ለፈተና ነው እነሱ ሊያልፋቸው ወደ ነበር ካይኒ ደርቦ በርባዴ ኢሳን ቆሮፍ ደረቲ ግን እግዚአብሔር ዝም ብሎ አልፈም ወጋጭ አልሰን ደርቦ ሰው ሲጨነቅ ሰው ግራ ሲጋባ ነም ነገር የሞላሉ እንደፈለገ ይሁን አይልም እግዚአብሔር አክብር ባዳታውን ጀርዋቀይ እንደፈለገች ትሁን አይልም አክብር ባዳታውን ጀርዋቀይ ለትምርት ቢሆንም ወበሩ ሳፍተይ እግዚአብሔር ያግዛል ወጋጭ ሲገርጋ አንድ ግዜ ጴጥሮስ ጴጥሮስ ይረታ ከዚ አውድ ሳንወጣ ሐላከነ ከሳቱን በይን በጌታስ ክርስቶስ በባህር ላይ የተራመደ ነበር ይላል ጉፍታን ከኢየሱስ ብቻ ጉባዴ የመጥሮ ይሰጥ ስራመድ ቱዴሙ ጌታስ ክርስቶስ በዛ ላይ መሄድ አይቶ ጉፍታ ኢየሱስ ያረ ቱዴሙ ላይ እኔም እዘዘኝ አለ አናፊስ አጀጂ እኔም እዘዘኝ በኋላ እንድራመድ አለ አናፊስ ናው አጀጂ ብቻ ያረ ከደሙ እሺ በል ና አለው ጀሪኮ ተረ ና ምሎ እግዚአብሔር ቃል ኮቶ ከነብዩ ለሱ ድልድይ ነው ሳቲ ቢጋር ከጨ ከዛ በኋላ ኢሳምቦቴ መራመድ ጀመረ ጄም ሰጀልካ 1 2 3 4 ስል 5 ስል ወጀብ ነበርና እየፈራ ነበር ግራና ቀኙን አይተው ተኮላ ማሰድ የዳ ማሻኒ ትይሮ ደም ባምላክ ሲልን ማለበረም 1 2 3 4 ስል ከዛ በኋላ ግራና ቀኙን ሲል መስጠም ጀመረ የሮቶ ኮላ ማሰዲ ሻንጀር ጋሩ ጉታብር ከጋባላሉ ወይኔ ጌታ ይስል ጌታስ ክርስቶስ ያዘው ብሻን ጎፍታ የሱስን ጎፍታ ኮ ጋባጀሩ ብሻን ድቅም ስጀል ከበሰራንቲ አርከሳት ተቃቤ አርከገነ ተቃቤ አርከት ተቃቤ ያቾ ከዛ በኋላ አነሳው ካናን ቦርደር ከሳቀ አንተ ምን ተለለ ያለው አተካምቲ ቀምነ ያለው ብዙን ጊዜ ማለት ነው እኛ ምን ሰጥሞ ሮባዬ ከነ ልቅፋም ነው ከእግዚአብሔር አሳወተን ያደዋ ቀዩ ከሳይሮ ከእግዚአብሔር እቅር ወተን አኬ ከዋቀዩ ከሳይ እግዚአብሔር ከሰጠን አሳወተን ያደዋ ቀይኑ ከነ ያለው በራሳችን ሐሳብ ስንጀምር ያደዋ ታገኛይሮ ጀልቀም ወደ ራሳችን ሐሳብ ስንዞር ገረ ያደማ ታገኛት ይሮ መስጠም እንጀምራለን ልቅፈሙ ጀልቀም ስለዚህ አንድ ነገር እንረዳለን ከዚህ ካነራዋት ኮበን እግዚአብሔር የእምነት እርምጃም ስወዝዱ ሰዎችን አይጥላቸውም አንሞታ አዴንስ አመንቲ ጀልቀበን እንገት ግን መሞከሩ ጥሩ ነው ያሉን ጋሪ ዝም ብሎ ቁጭ ከማለት መሞከሩ ጥሩ ነው አልዘኔታ ወረ ያሉን ጋር ይጣ ቢሆንም ሁሉ ግዜ ያተው መለየሩን እኛኮ መሆን ያለብን እንደ እግዚአብሔር እንዳልን ነው ኑን አከዋቀው ጀለታው ቃል ሁኔታዎች ያሉልን ሳይሆን ሃሎኒ ከንጀና ይቱን ታይ ዙራችን ያሉልን ሳይሆን ወንናን ነው ከኛ ከንጀና እግዚአብሔር እንዳሉልን ነው አከዋቀው ጀለታ እግዚአብሔር በኋላ ትራመዳለ ዋቀው ይወደም ሲንጀል ነው ማለት ይቻላል አትራመደ ምን ነገር የለም እንደምን ከሲንጀል እንጀል ሁሉ ግዘኛ የእግዚአብሔር ሐሳብ ይዘን መሄድ ያስፈልጋል። የሮንዱ ማያደዋቀ ይቀበልኔ ደሞ ከእግዚአብሔር ሐሳብ ውጪ ሌላ ነገር ይዘን መሄድ የለብንም። ያደዋቀ ይሆናል አላውን ብራ ይቀበልኔ ደሞ እነዛ ሐሳቦች ምን ያደርጉልን መሰላችሁ? ያዶንኩ ማን ነገር ፈቃድ እንድንፈራ ያደርጋሉ። ከሰዳን ነው ግራና ቀኝ እንድና ያደርጉ ቤታብር ከከላል ነው እንሰጥም ነው የሚያደርጉን። ካልክፈም ነው ነገር ስለዚህ እንዳንሰጥም እግዚአብሔር ይርዳን። ከናፍሰ ካልክፈም ነው ዋጋ ሁሉ ግዜ በእግዚአብሔር ሐሳብ ላይ ስንሆን አንሰጥም። የሮንዱ ማያደዋቀ ይከሰና ሁኔታዎችን አትመልከት ዋንቶ ተንዳለ እግዚአብሔር ተናገረን ብቻ ተመልከት ግቢ ዋቀ ይድዋላል እግዚአብሔር ትሻገራለ ካለ ትሻገራለ ዋቀ ይንጨ ተጀና ንጨ ምድርና ሞላው ሁሉ አትሻገርም ብሎ ከበሮ ብደልቁ በመቱ ምንም ለኛ ግደልም ወንቶ ነለ ፈቀነ ረጅራው እንንጨ ተንጀደን ይዮ ከበሮ ሳንልቁ ታን ዋጣ ኮሌገ ለዛ ነው መዝሙረ ዳዊት ላይ ስናገር ከናፊ ፈርሳ ዳዊት ተረተሩ አምላካችን መጠጊያችንና ኃይላችን ዋቀ ይከኛ ጉምነ ከኛ ባገኘን በታላቅ መከራ ረዳታችን ነው ይላል ይሮ ከመትልሌ ኡምነከኛ ገርጋራከኛላ ስለዚህ ምድር ብትነዋወጥ ካናፊስ ለፍት ይወራፈም ተራራዎቹ ወደለ ባህር ልብ ይወሰዱ ዮጋሮን ብሻንከ ገቡ ፈምኑ አንፈራም ይላል እንሶዳን ክብር ለእግዚአብሔር አንፈራም እንሶዳን አምክራቱም አምላካችን መጠጊያችንና ኃይላችን ነው ሰበብንሳ ክብር ለእግዚአብሔር ዋቅንከኛ ኡምነከኛ ጀብነከኛ ክብር ለእግዚአብሔር ዋቀየት ፍልፍል አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው ዋቀዮ ከኛ ኡምነ ከኛ ጀብነ ከኛ ዋቀ ገርጋራ ከኛ ስለዚህ ተራሩ ወደረ ባል ልብ ወሶ አንፈራም
Kanavis tulu yobishan ke gabu famanun sodan. Matagachin exaber saloneno. Gargaran kenya wakayo. At satumum, matagia exaber saloneno. Likem famtu, natsigargar wakayo. At samtum, matagash exaber salone. Political likem famtu, inisigargar wakayo. Lazano, barul matagam minorla. Kanati viti, wakaga umno wakayo kanjirat. Barul matagam minor? Umnoa kayu jalan kan. Hulun memecah amlag terlalu setiap ralal. Har kasa undu madan dau ga gadis sah jalan cerita jalan. Selesai? Kadafis. Iksa berkal senagam. Biwa kayu gak pada empat. Bagan kamer kakufuna gelal, kak atergan nanti faramelan. Baca lama kamer kakufuna gel. Wanta adu safa kesa nama surat susu. Iya safa, yakin wanta kan nama surat susu. Kak atergan nanti faramelan. Wanta guia safa, iya guia safa. Dapat mungkin. Ambasana zang kontrak tak lelal. Lencah si jawet leni titi tajalah. Bagaimana sushi? Merga ke dini kumakuran. Berila as andshi work alilan. Karabi tak kira mo kumato koko fe. Kebal lagi zabarun. Wakayo tiful fenata. Zabarun dzino. Wakayo kasir. Zabarun dzino. Wakayo kas. Zabir telah cunno. Wakayo dawa kenya. Ekzaber mata gea cunno. Wakayo dawa kakenya. Kebal lagi zaberun. Wakayo tiul fenata. Selesai ansagam. Karabi Sudan. Kebal lagi zaber ansagam. Yado. Ya lama segera tak cun Mister Mendono. Ya Sudan Kenya. Icetin sama lida. Mata gea cun ekzaber seloneno. Adomba kakenya wakayo sobat eda. Kebal lagi zaberun. Wakayo tiul fenata. Kazabwala. Sampote. Geta susu bawar le seri yayu. Goftan ke Yesus bukan ratu demo irwarkan. Aun demo? Ama mo. Alam manut. Ina mana? Ema matatno alut. Kuni ekerar ayran. Matatno. Ekerar ayran. Selafaruno. Cuan sedatan itu. Matat mat alamu bazi nyaman coba menicah nak besar demo ya bahasa negar mat abnalo. Itu mana sedatan naji sedatan naji rudi yumo kan calung trufe. Wagenya cie anda negar lingkaran. Yekzaur fikarus hunaju salle. Oh, frota ko, wanto ko sih temanya mau kayu ke satu jam. Ya bahasa negara yang met abem. Wante bu cewan kancalo sih tenuf. Yet alatin zakat semu. Surat sadina nak kefatina. Gran nak ayam nafsu yet alatin nafasat semu. Kalian sadina bukira hati ergam. Alatun gizat agaran yang mewarau. Dini orang tu maafalat bata. Hul gizet bagzawar tak arah ini Allah demi awal. Ya round cuma setan ni falah dapat. Kaza ayat zat cuale. Sampoda jawab. Enen nanyale. Ana jer. Bapa rulai taram meru mitasan enen nanyale. Inno ana insuratina. Inen alo geta cina na Maria neta cina geta Yesus Kristus. Enni kana jer eh faisa kuf takin Yesus. Enen nanyat fru alacum. Sudatina aje. Kebelak zabarun. Wakayo bulfinna tau. Wadah nusum wadah tangkua itu gaba. Berusang kesa jalan kesin. Bafit yang nusu tangkua senawat nabar. San dua berusang ini ramu. Nifas yang segera cun nabar. Nens san dengkatui. Geta Yesus Kristus ini wadah tangkua itu segaba. Kuftan ke Yesus dia berusang ayam musin. Menone masalah cum. Malu tu esin pakai. Nifasum tauiral. Lenses ni apa tu? Hallelujah. Leluhia. Geta Yesus Kristus wadahnya, wadah tangkuai segaba. Gofta Yesus geral berduruket tiga pasenu. Meriak ate wagane wad. Dia misalkan dat abdi frota ko. Bazang zane fasu itawal. Ia rosa nanti kalensi cecer isa. Baka tetap terang madalle. Fil durumat dient. Wadah beta saida magbad. Yas cegare wadah beta saida sekad madle. Gara dia insaf tidak entus anda tekan serat kesusun. Ekzaber wadah miask ademi negar tek ademal le. Gara wa kayu dem jadi tni dem ta. Nefasu, tawelal. Kalian sih cis. Balilah sefralai menelal. Dobrat wajah sempat. Nefasun gasas awelal. Kalian sih cis ni ifatay jara. Nefasun segasas, nefasun tawelal. Kalian sih cis si rawifatay, kalian sih cis apa tajara. Wajibunna awro nefas ye mitazuzulat ye manualu. Lensa bobeng karena bawa mufkun enyu dah kuni hijaran. Ya wajibna ya allah nufas nugus. Lensa boberat gov. Maria ni tak cina, kita cina Yesus Kristus no. Faisa gov tak kena Yesus. Satale. Gap. Sekarang siapa cina ke?
አንገማጥካ ስራቅስ ጌታ ኢየሱስ ክርስቶስ ወደ ህይወቴ ስመጣ ጉፍታን ከ ኢየሱስ ገረ ጅረኛ ከገፈ ወደ ተዳሪ ስመጣ ገረ ጋይለ ከየሞ ወደ ነገር ስመጣ ገረ ጅረኛ ከቲ የሞዱ ታላቅ ጸጥታ ይሆናል ተስደብ ጉዳቱታ እግዚአብሔር ብቻ በህይወቴ ላይ ይንገስ ዋቀየዱ ዋንጅረኛ ከረታ እግዚአብሔር ወደ ቤት ይግባ ዋቀዩ ጅረኛ ከቲ እግዚአብሔር ወደ ነገር ጣልቃ ይግባ ገረዋን ተጠቀይ ዋቀዩ ያጋል በዛን ጊዜ ስኬት ይሆናል የሮሰና ወ ሲሚጀታ ነፋሱ ይተዋል ለንስስ ዲስ ወጀቡ ጻጥላል ወበን ገብጀ ኢየሱስ ጌታ ነው ኢየሱስ ጎፍታ በኢትዮጵያ ምድር ውስጥ ያለው ወጀቡና አለው ንፋስን ጻጥ ማረግ እግዚአብሔር ነው ቀለንሳ ወበብ የከኛ ከሰጥ ይወግን በኢትዮጵያ ከሰጅሩ ከንገብጉር ዋቀየው እግዚአብሔር ጻጥ በልካለ ጻጥላል ዋቀየው ገብጀ ልጅና ገብጀ የጻጥታ ምክር ቤት አይደለም የነገሮችን ጻጥ የሚያሰኘው ቆርሲታ ተከን ኮኒ ወራ ጉርጉዶታ ወራ ገምቶ ማን ቱንታይን ዋቀዩ ረካን ገብኩ ጻጥ ያደርጋል እግዚአብሔር ገብ ኮዳ ዋቀይ ዛሬ ወገኔ ባንተ ላይ ጻጥ ያለረን ጻጥ ያደርጋል እግዚአብሔር ፕሮቶኮል ዋን ገብጀቹ ዲደ ገብ ኮዳ ዋቀይ ወደፊት እንዳትሄድ ያደረገን ነገር ጻጥ ያደርጋል እግዚአብሔር ደረድሮ ተከንዴ ነው ዋን ነስ ጎዴ በእምነት ከተቀበርክ እግዚአብሔር ያደርግልሃል ቲዳንክ በተልና በእምነት ወደ ውስጥ ከገባ ይሄ ነገር በህይወት ይሰራል ቢንኩን አማንቲን ከሰገደ በህይወት ድንቅና ታምር ይሆናል ጅረኛ ከከሰት ድንቅንንታ ድንቅና ታምራት በህይወት ይደረጋል ድንቅን ጅረኛ ከከሰትንታ ለምን መሰላችሁ ብዙን ግዜ ድንቅና ታምራት የማይሆኑት ማልስ ለፈቃድ ካኒ ድንቅንንታ ነፍ ካለማመነ ተነሳ ነው ዋና ኢነማነዲ እንደ እግዚአብሔር ሐሳብና ፍቃድ አለመጓዝ ተነሳ ነው አካ ያደዋቀዩት ደምሰዲ ከእግዚአብሔር ፍቃድ ውጭ ስንሆን ነው አያና ያደዋቀዩ አላተው ለዛ ነው ድንቅና ታምራት የማይፈጸሙት ካናብ ድንቅን ድንቆንን ካንንታ ካመን ያመነ የእግዚአብሔር ሐሳብና ፍቃድ ከተቀበል ያደዋቀዩ ፍቅርኔ በህይወታችን ድንቅና ታምራት ይሆናል ትሬኛ ከኛ ከሰጠ ድንቅንታ ክብር ለእግዚአብሔር ይሁን ያደዋቀዩ ትፍናታው አትፍሩአላቸው እንሱዳድና ነፋሱ ጸጥስን ቀለሲ ያለመጠን እጅግ ተገረሙ ይላል ገረማለ ድንቅሲ ፈታኒ ይጄ ክብር ለእግዚአብሔር ይሁን ያደዋቀዩ ፍልፍና ዛሬም እግዚአብሔር በህይወታችን እንደዚህ ነገር ያደርጋል አረለ ያደዋቀዩ ትሬኛ ከኛ ከሰጠ አከለ የዛሬውን ፈተና አትመልከቱ ቆርም ሰራን ይላል ዛሬ ወደ አስቸገራችሁ ነገር ኢየሱስን ጥሩት አራዋን ገረስ ረክሴ ተይሲ ሌላ ስፍራ ላይ ዶብራት እኛ سنጨነቅ አይገድም አሉ ይሮኑ ረከኑ እሱ ተኝቶ ነበር ሲንገድሲሱ ዋስኪ ሞላ ድረስ ራፌቱሬ ሞሮሞ ብቻንጉት እነሱ ሲያስጨንቃቸው እየተኛ ነበር ያሙሳን ረክ ኢባቻጅራን ስለዚህ ነክቶ ካናቪሲ ከኤ እሱ ምን አደረጉት ማልቆ ቀሰቀሱት ይደመሰ ስለዚህ ነክቶ ገሰጸው ሳምቦደ ከኤ ኢፈቴ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ክርስቶስን ጥሩት ክርስቶስ ይዋማ በህይወታችሁ ኢየሱስን ጥሩት ጅረኛ ከሰይት ኢየሱስ ይዋማ ግራ በመትጋብበት ጊዜ ግራ በመጋባት አትቀጥሉ ዋንገረ ወላልተ ተከሰተ ተፈታ ኢየሱስን ብቻ ጣልቃ አስገቡት ኢየሱስን ግዱ ገልጫ ኢየሱስን ጥሩት ኢየሱስ ይዋማ ዛሬ ኢየሱስ ህይወታችሁን ይቀይራል አረ ኢየሱስ ትሬኛ ከሰ ኢየሱስ ዛሬ ኑሯችሁን ይቀይራል አረ ትሬኛ ከሰ ኢየሱስ እንጂ ታሪካችሁን ኢየሱስ ይቀይራል ከና ከሰ ንጅጅራ አልቀየራለውን የሚቀይር የናዝረቱ ኢየሱስ ነው እንድድረ ሙሰጀረ ኢየሱስ ለናዝረቱ ንጅጅራ መድኃኒታችንና ጌታችን ኢየሱስ ክርስቶስ ነገራችሁን ይቀይራል ፈይሳን ጎፍታን ከኛ ኢየሱስ ክርስቶስ ትሬኛ ከሰ ይቀይራል ንጅጅራ ኢየሱስን ከጠራችሁ ነገራችሁን ይቀይራል እግዚአብሔር ኢየሱስ ይዋምታን ትሬኛ ከሰ ንጅጅራ ዋቀ ክብር ለእግዚአብሔር ይሁን ዋቀየውት ፍልፍናታ ነገር ይቀየራል ወጣን ከኔ ይገደራ ከክርስቶስ ጋር ነገር ይቀየራል ወፍታ ኢየሱስ ይጅወን ክርስቶስን መጥራት ነው ክርስቶስ ይዋማ በእምነት መጥራት ነው አማንቲ ዋማ ለእግዚአብሔር ሐሳብና ፍቃድ ሆኖ መጓዝ ነው አቀያማ አያማ ዋቀየ የእግዚአብሔር ሐሳብና ፍቃድ ብቻ ማስተናገድ ነው አያማ ዋቀዮቲ በዛን ጊዜ ነፋሱ ጸጥላል የሮዘና ተቀለንሲ ደብ ከብር ለእግዚአብሔር ይሁን ዋቀዮቲ ፍልፍና ያምላካችን የእግዚአብሔር ስም ብሩክ ይሁን ቃል ዋቀኛ ከንገለቴ ፍራተለም ጭንቀተለም ግራ መጋባት አለም ሶዳን እንጂሩ ያዶን ገረውላሉን እንጂ ክብር ለእግዚአብሔር ይሁን ዋቀየው ፍልፍናው ስለዚህ በዚሁ ጸልየን እንጨርሳለን ካናፈሰ ሰማረት ካላን ይልጥ ነው ክብር ለእግዚአብሔር ይሁን ዋቀየው ፍልፍናው ያዋቀየው ጎፍታ ገለን ሲፋጥ አሜን የሰማይ ምድር ጌታ አባቱ ይተባረክ አሜን ካፊ በል ተመስገን አሜን ሶሪ
sagale kana wanu fergite volfat amen qallike odenya slamatta bezi qal enin qal meshagagariya manget adarge masmara adarge odene odogenoche slamatta kibar tamaske amen enin qal yize odenya slamatta liyanawutan ogenoche liyanawut tankawch ay tidaracho lai lijochacho lai tenacho lai nuracho lai kezacho lai yetenasawun bemulu satt litadarke slamatta enin qalize yes hallelujah amen matalalafia adrge bezi qal slamatta kibar tamaske amen yene geta qali madanit naw yene geta qali fawash naw amen kofta yesus sagale akasi qabatte sagale kan anche ite gara kof gara bolota koti rikeche godatte gara jirenya kenya gara ga ila gara jollos jollesani gara jirenya isani wanto sani ratika allensa sani ratika gabgochu sagale kana wangader gitef kalani sifato amen sagalen kun fayina af jirenya ulfat amen sagalen kun maqa yesus krist namota baye arka qabya chaisis namota baye rakna ke sahabasu sakufi la fahakas isabade habarbad sayida me haiku sadukana ke sajiru dukana ke sahabasu amen satinkama ibbo adagara ke sajiru ke sahabasu amen bageta baye suma tala aye malke batala aye fatana usti yallu yetammamu yetasaru bageta chimadan ta chimba yesum eqal aun ejjacho lizon diawata bageta baye yesusum tsallakku amen kami mataquta kami worowor filatsa በጌታችን መዳርታችን በኢየሱስ ክርስቶስ ስም እኛንም ወገኖቼንም አድናቸው አሜን ጌታ መንፈስ ቅዱስ ለምታደርግ ተባረክ አሜን ኤከም ዘርፉጁ ፈጅሁ ቱማጀላ ኡኒኒ ሰበሎ ተከኛስ ባራር አሜን ጨውምሰ አደታይ ኩምላም ኩም ቶክ ኩም ዲድ ኩምኒ አማ ኩምላማፊ ዲደምኒ ቶክ ዲደሚ ቶክ ኩን ጨውምሰ ሀጠው አሜን ደርቦዋጠው አዴንሰ ሀጠው ፉልድረት ተደም አሜን ቤተሳይዳ ተጫጭ ተሻገሩ ወደ ቤተሳይዳ ሂዱ ተሻገሩ ለአፋጠንካቸው በኢየሱስም አስገደድካቸው ዛሬ አባቴና አምላኬ 2021 ለታሻግረ ያለን ያናንዳችንን ቅዱሳንን በሙሉ እጆቻችንን ይዘህ ወደ ፊት እንታሻግር ጌታ በክርስቶስም ከያንዳንዳችን ፊት እንድትወጣ ጸልያለሁ አሜን ወገኖቼ ፊት እንድትወጣ ጸልያለሁ አሜን የሚያሻግር ክንዴ የሚያሻግር ጌታ እግዚአብሔር ድምጽ በጌታ በኢየሱስ ክርስቶስም ተነስተዋል ወጥተዋል መጥተዋል ከዚህ ክንዲ ጋር ከዚህ ቃል ጋር መሻገር ይሁንልኝ አሜን ሰገለን ጨውምሳ ሰገለን ጨውል ድረት ደምጀ ሰገለን ገረ ደም ፉል መገድረት ደምን አባቲን ጀ ሰጥቶለ ፈችን አባቲን ደምማ ይገር ፉል ድረት ጀ ዋንነኑ ፍቅድ ኢፈመይ ሰገለን ኩን ባጀኒ ሰገለ ከዚህ ጋር ኮፍ ገረ ቦሎ ተቆት ትዋን ገድፈይ መቃ ኢየሱስን ኩም ለማፍ ደደሚ ተኮኩን ጨውምሳ አጠው አሜን ሳጠው መቃየስን አባናቱን ደን ደም ሰሃጠው አሜን ቀለን ጸቡቤ ከብከም ቆጥ ኢየሱስን ማዋቀዮ ፉልድረ ቦለተቆቲ አዴ አሜን ወጀቦንና አውሎ ንፋርን ጻጥ የምታደርግ አንተው ባለ ስልጣን ኢየሱስ አሜን በጌታ በኢየሱስም በዚ ዘመን በዚ አመት በኃይል በስልጣን ከፊት ለፊታችን ከወገኖቼ ፊት ለፊት እንድትወጣ ጸልያለሁ አሜን ስለምታደርግ ተመስገን አሜን አምላካችን አባታችንን ቃል ባርክልኝ አሜን አድስልኝ አሜን ስለተናገርከ ደሞ ተባረክ አሜን ተመስገን አሜን ድብቀናኑ ኤብሲኑ ቁልስ አሜን ዋኑ ድብጠይ ፈማ ኡልፋት አሜን ሳፊሮከኛ በረከኛ ፍራት አሜን በጌታችን መዳናታችን በኢየሱስም መቃጎፍታ ከኢየሱስ እቲ አሜን ኤብ ፈማ ያብራም በረከት ኤብ ያብራሃም የይስሐቅ በረከት ኤብ ይስሐቅ ያዕቆብ በረከት ኤብ ያዕቆብ የዮሴፍ በረከት ኤብ ዮሴፍ የነቢያት በረከት ኤብ ራጆታ የሐዋርያት በረከት ኤብ ርገሞታ የጌታችን ኢየሱስ ክርስቶስ በረከት ኤብ ጎፍታ የመንፈስ ቅዱስ በረከት ኤብ ፈረቁልቁሎ ከሁላችን ጋር ይሁን እንደገኛ ዶካት እግዚአብሔር ጠብቀን ዋቀየን ዋይቁ እግዚአብሔር ፍቱን ለኛ መልስ ዋቀፍለሳግረ ሰላሙን ምስጠን ነጋሱን ፋላጥ አምላካችን እግዚአብሔር እንደምባል ላይ ሳተ ነው ከፊት ለፊታችን ይወጣ ዋቀዮ ከኛ አካብ ደጣ ቤት ፍልድረገኛ በአብ ወቃባት በወልድ ወቃልማ በመንፈስ ቅዱስ ወቃፍረቁ አንድ አምላክ ወቃተ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ ሰሎታን ከደሎታ አሜን አሜን ለሆነ አሜን አሜን ስለደም ይፍይ እግዚአብሔር በፈቅድ ዋቀዮ ያየኔ ሌላ ጊዜ ያብራ ሌላ ቃል ይዘን እስከምንመጣ ድረስ ዱብ ይዋቀው ከምራቀመን የማይመጡ የእግዚአብሔር ጸጋ ይብዛላችሁ ይያል አያኒ ዋቀስን ይፈባየቱ ይጨካ ሻሎም ብለን እንሰናበታችኋለን ነጋራ አይዘን ይጀነስ ማለት ይጽሙራ መልካም ሳምንት የድል ሳምንት እግዚአብሔር አድርግላችሁ ቶርባም ወቻፍ ቶርባን ጋር ይስኒ ፈጣ ታንክ ዩ